ኢየሱስ ያድናል። ኢየሱስ ጌታ ነው። ሃሌሉያ። እዛብር ያደገ ነገር ለማዘር ነው። እዛብር ድንቅ ነው። እስቲ እዛብር ድንቅ ነው በሉት። እስቲ እዛብር ትልቅ ነው በሉት። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። አረ ሃሌሉያ። ኢየሱስ ጌታ ነው። ጌታ ይባረክ። እኔ ያደገኝ ነገር ለማዘር ነው። ከፍ ብዙ አመት በማም አኪም ቤት ውስጥን መፍቴ የለም። ሁሉ ያለቅሳለ ሁሉ ጸላሎና መፍቴ የለም። ግን አንድ ቀን እዚያብር ደረሰና እዚ ጉባኤ ውስጥ ተገኘ። እዚያብር ሰው ጠራኝ። ማዘር ከነስሙዋ ከነአባታ ስም ጠርቶ ታማለች አለ። አዎ አልኩት። ትፈውዛለች ስለኝ አምኒ በተቀበልኩት ሄድኩት። ሲሄድ በእግሯ መሄድ አትችልም። በቃ ዝቅ ማለት እንደዚህ ቀና ማለት አትችልም ነበር። አለቅሳለሁ ማለት ከዚህ ሲሄድ ክፍለ ሀገር ስለሆነ ምግብ ትሰረኛለች፣ ምግብ በላለሁ። እሷ አቀል አለቀስኩት። ሶስት ጊዜ ሄጀ ሳብላ መጣሁት እና አለቀስኩት። ከዛ ጌታ ሆይ ምን ነው ብዬ አባቴ ፊት አለቀስኩት። እግዚአብሔር ግን አንድ ቀን ደረሰ። ኢየሱስ ያድናል። ከዛ በኋላ ሄድኩት፣ ዘይትም ይዤ ከዚህ ጸለኩት። ከዛ ሶስተኛ ጊዜ ሲሄድ በራሷ ቆማለች። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ለመናገር በጣም ስለከበደው ነው። እዚህ ሐዋርያው እያገለገለ ያለ አስነሳውና የእናቱን ስም የእናቷን ስም እስከ አባት ጠርቶ እናት ከዚህ በኋላ ከከባድ ወገብ በሽታ ነፃ ወጣለች ብለው ቃል ነው ያወጣለት። ለረጅም ጊዜ ደግሞ እናቱ መንቀሳቀስ አትችልም ነበር። ከባድ የሆነ የወገብ ህመም ነበረባት። ሐዋርያው ሲጸልይላት ይሄ ነገር ወደ ካንሰር ሊቀየር ነበር፣ ከዚህ ሰዓት ጀምሮ ፈውሻታለሁ ይላል እግዚአብሔር ብሎ ተናገረ። በሚገርም ሁኔታ ሄዶ ቼክ ባደረገ ሰዓት እሱ አይደለም እናቱ ነች ብድግ ጎንበስ ቀና ብላ ማዕድ ማቅረብ የጀመረችውና ይሄን አድርጎልኛል ለእግዚአብሔር ክብር ስጡልኝ ይላል። ባካችሁ ኢየሱስ ያድናል። ኢየሱስ ጌታ ነው። ረስቼ ነበር። የሚገርማችሁ መንፈስ ቅዱስ ወቀሰኝ። ማክሰኞ ቀን እዛ ቁጭ ብዬ ነበርና ምስክር ስለኝ ኢዳ አለኝ ስለኝ ትዝ አለኝ። ረስቻለሁ። እኔ ግን ጌታን ባርካለሁ ሁሌ ስለ እሷ ማለት ነውና፣ ከዛ ዛሬ ግን እድል አግኝቻለሁ። ጌታ ይባረክ። አሁን እናትህ ነፃ ነች? ነፃ ናት። አሁን እግዚአብሔር ይመስገን፣ ሰላም ናት። ፈጻሞ ተባርካለ። ይሄን ላደረገ ለእግዚአብሔር ክብር ስጡላት። አሜን። ስሜ ወንድማየሁ ጋዲሳ ይባላል። እኔ የመጣሁት ከሰዴስ ወደው የምትባል ወረዳ ናት። እግዚአብሔር ይመስገን፣ እንዲህ መቆም በጣም ቀላል ነው። ለሰው በጣም ቀላል ነው፣ ግን እግዚአብሔር ድንቅ አድርጎልኛል። ነቢይ እስራኤል እዚህ ጋር እኔ ሲምቦኔ ብሎ ስሜን ጠርቶ 17,000 ዕዳ አለብህ አለኝ። ከዛን እግዚአብሔር ይመስገን እኔ 17,000 እንዴት እንደከፈለ አላቅም፣ ተከፈለ። እባካችሁ ለእግዚአብሔር እልልታ ክብር ይሆን። እያለ ያለው ነገር ይሄ ነው። 17,000 ብር እዳ ነበረብኝ። ይሄ እዳ ደግሞ ለእኔ ከባድ ነበረ። ሐዋርያው እያገለገለ ስሜን ጠርቶ 17,000 ብር ያለብህ እዳ ተከፍሏል አለኝ። እኔ በማላቀው ሁኔታ ይህ 17,000 ብር እግዚአብሔር በታምራዊ እጁ ከፈለው እያለ ነው። 17,000 ብር ተከፈለ እያለ ነው። እኔ ሐዋርያው በጌታ መንፈስ ምን ያለው ብዙ ሰዎች እዚህ ጉባኤ እዳ ያለባቸው ሰዎች አሉ። እጃችሁን ከፍ አድርጉልኝ እባካችሁ፣ እጃችሁን ከፍ አድርጉልኝ። በጌታ በኢየሱስ ስም የእግዚአብሔር እጅ ተአምራት ያድርግላችሁ። በዚህ ሳምንት እዳችሁን ይከፍለዋል። በኢየሱስ ስም ይከፈላል። ይህ ላደረገ ክብር ይሁንለት። የተደረገልኝ ነገር ቢኖር በጣም በረከት በበረከት ይሆናል አለኝ። እኔ ድሮ ውጪ ወጥቼ ነበር ላም ለልጄ ወተት ለልጄ የሚገዛው። እኔ ላም ገዝቼ ቤቴ ሁሉ ሙሉ ሆኖ ዛሬ አለው። ግን አሁንም አልፎ አልፎ የሚዋጋኝ ነገር ስላለ እዚህ ጋር አስፖስትልም ማስቸግረው በበቀል ቅባት እንዲቀባኝ ብቻ ነው። በቃ ምናምን የጊዜ ጠብቆ ጠብቆ በጣም ይዋጋኛል። ይሄ ነገር ደግሞ እንዲበቀለው እንዲቀባኝ ነው የምፈልገው። ሃሌሉያ። ጌታ መልካም ነው። አይ የሆነ ጉዳይ ብሏል። ድሮ ወተት ገዝቼ ነው የማመጣው አለ። አሁን ለአንተ በአካል ቆማለች ከቤት ነው ይላል። እንደምን ድሮ ገዝቼ ነው የምታመጣው ወተት? አዎ። አሁን ላም ገዝተሃል? ላም ገዝቼ አለሁ። ያው አንተ ምን አለብህ?
ደስታው የሚያውቀው እሱ ነው። ወተት ከሚገዛበት ናመታለች ወጪ የለም ማለት ነው። ያው እንግዲህ ላርሳባ ሰው ላም እንግዲህ አትፈልጉ ግን የሆነ ግቤ ምንጭ ይከፈት። አሜን። ምንጭ ይከፈት። የላም ወተት እንግዲህ ማለት ነው ላልተወሰነ ጊዜ እንግዲህ ሳያቋረጥ ነው ወተት የሚሰጠው። ልክ እንደዛማ ነው የማያቋራረጥ የማይሸራረፍ ሁሌ ማለት ነው ጠዋት ማታ የሆነ ግቢ በሬ ይከፈትላችሁ፣ በሬ ይከፈትላችሁ።